ጤና ይስጥልኝ። የኢትዮጵያን የዘጠነኛ ክፍል የሂሳብ ትምህርት ከመደመር አካዳሚ ጋር እያጠናችሁ ያላችሁ ወዳጆቼ፣ ይሄ የመደመር አካዳሚ 11ኛው የዘጠነኛ ክፍል የሂሳብ ትምህርት ነው። እስቲ ዛሬ ወደ ዛሬ ለሰማችን እንሂድ። ቻፕተር 1 ውስጥ ዛሬ የምንጀምረው ራዲካልስ፣ ስለ ራዲካልስ ነው ዛሬ የምናጠናው። ባለፉት ሁለት ሶስት ለሰኖች ኤክስፖናንትን አይተናል። ኤክስፖናንት እና ራዲካል ኢንቨርሶች ናቸው፣ ራስ በራሳቸው እንዴት እንደሆኑ በኋላ ታዩታላችሁ። ምንድን ናቸው ራዲካሎች? ራዲካሎች ራዲካል ብለን የምንጠራው ነገር ኢንቨርስ ሪትን ኢን ራዲካል ሳይንስ፣ ይሄ ምልክት፣ ይሄ እዚህ ጋር ይሄ ምልክት ምን ተብሎ ይጠራል? ራዲካል ተብሎ ነው የሚጠራው። ይህን ምልክት ውስጡ ራዲካል ሳይኑ ውስጥ የሚጻፈውን ራዲካንድ እንለዋለን። ራዲካንድ ይቺ ቪ የምትመስለዋ ነገር ውስጥ የሚጻፈውን ቁጥር ኢንዴክስ ብለን እንጠራዋለን። ይሄ ራዲካልስ የሚባሉት ቁጥሮች የምን ውጤቶች ናቸው? ነገሩ ኤክስፖናንት እኮ ነው። ኤ ቱ ደ ፓወር ኦፍ ዋቴቨር ነምበር እያለን ስንማር የነበረው ኤክስፖናንት ነው። ግን አሁን ኤክስፖናንቱ ምን ሆነ? ፍራክሽን። ኤክስፖናንቱ ፍራክሽን ሲሆን እስካሁን ያለፉት ለሰኖች ላይ ያለው ኤክስፖናንቱ ኔጌቲቭ ሲሆን፣ ኤክስፖናንቱ ፖዘቲቭ ሲሆን፣ ኤክስፖናንቱ ዜሮ ሲሆን እያልን ነበር አይደል? ቤዞቹን ግን ኤክስፖናንት ላይ ፍራክሽን ሆነው አይተናቸዋል። አሁን ምንድን የሆነው? ኤክስፖናንቱ ራሱ ፍራክሽን ሆነ። ኤክስፖናንቱ ፍራክሽን ሲሆን ወደ ራዲካል ወደሚባለው ቁጥር ይቀየራል። እና ራዲካል ነምበርስ አር ሪዛልት ኦፍ ፍራክሽናል ኤክስፖነንት ወን ደ ኤክስፖነንት ኢዝ ፍራክሽን። ኤክስፖናንቱ ፍራክሽን ሲሆኑ ራዲካል ነምበር የሚመጣው እና ሲጻፉ እንደዚህ ነው የሚጻፉት። ለምሳሌ ቢ የምን ውጤት ነው? ኤ ኤክስፖናንቱ ዋን ኦቨር ኤም ሲሆን ራዲካል ሲሆን፣ ይሄንን በምን መልኩ ጽፈዋለሁ? ቢ እኩል ይሆናል የራዲካል ሳይን እስልና ኤ ቤዙ ይገባል አንደር ደ ራዲካል ሳይን ራዲካንድ ይሆናል። ዋን ኦቨር ኤሙ ዋን ኦቨር የምትሉ አንድ ድሮፕ አረጋትና ኤም ራሱ ኦቨር ደ ራዲካል ሳይን ይመጣል። ይሄ እንዴት ተብሎ ይነበባል? እዚህ ጋር እንደምታዩት ይሄኛውን ሳነበው የመጀመሪያውን በግራ በኩል ያለው ሲነበብ ቢ ኢዝ ኤ ቱ ደ ፓወር ኦፍ ዋን ኦቨር ኤን። ቢን የማገኘውም እንዴት አድርጌ ነው? ኤን ቱ ደ ፓወር ኦፍ ዋን ኦቨር ኤን ሳደርገው ነው። በዚህ መልክ ደግሞ ሲጻፍ ዊዝ ራዲካል ሳይን እንዴት ነው የሚነበበው? ቢ ኢዝ ደ ኤም ሩት ኦፍ ኤ። እስቲ በኤግዛምፕል እንየው። በኤግዛምፕል ስናየው ለምሳሌ አራት ስኩዌር 16 እንደሆነ እናውቃለን። ምክንያቱም አራት ስኩዌር ማለት ሁለት አራቶች አላችሁ፣ እነሱን አባዛቸው ራስ በራሳቸው ማለት ነው አይደል? ስለዚህ አራት ጊዜ አራት 16 ነው። ይሄ ሪሌሽንሽፕ ሲገለበጥ አራት እኩል ይሆናል 16 ቱ ደ ፓወር ኦፍ 1 ኦቨር 2። ፓወሩ 1 ኦቨር 2 ፍራክሽን ሆኖ 16 ቱ ደ ፓወር ኦፍ 1 ኦቨር 2 አራትን ነው የሚሰጠን። 16 1 ኦቨር 2 ደ ፓወር ኦፍ 1 ኦቨር 2 ማለት ምን ማለት ነው? አራት እኩል ይሆናል። እቺ ሁለቷ እንትን እሰራለሁ፣ እቺ ራዲካል ሳይኗን እሰራና 16ቷ ራዲካል ሳይን ውስጥ ትገባለች። እቺ የታችኛው ሁለት ቁጥሯ እዚህ ቪ ውስጥ ገብቶ መጻፍ ነበረባት። ሁለትን ግን አንጽፍም። ሁለት በውስተ ታዋቂነት የራዲካል ሳይኑ ብቻውን ከተጻፈ ቁጥር እዚህ ጋር ከሌለው ፓወሩ የ16ቱ ፓወር አንድ ሁለተኛ እንደነበር ስለሚታወቅ፣ ምክንያቱም ይሄ ራዲካል ሳይን ሌላ ስሙ ምንድን ነው? ስኩዌር ሩት ተብሎ ይጠራል። ስኩዌር ሩት ኦፍ ሲክስ። ለሁሉም አይደለም። አሁን ይቻ አንድ ሁለተኛው አንድ ሶስተኛ ሆና ቢሆን ኖሮ ስኩዌር ሩት ኦፍ 16 ተብሎ አይጠራም። አንድ ሁለተኛ ብቻ ስትሆን ነው ስኩዌር ሩት የሚባለው። ነው ሁለት በውስጥ ታዋቂነት ስላለች ነው ያልተጻፈችው። እስኪ ሌሎችንም ኤግዛምፕሎች ደግሞ እየወሰድን እንየው። ለምሳሌ አሁን ይሄኛው ራሱን የጻፍኩላችሁን ዋን ኦቨር ኤሙ አንድ ሁለተኛ ከሆነ ይሄን ራዲካል ሳይሆን እንደነገርኳችሁ ስኩዌር ሩት፣ ኢት ኢዝ አ ስኩዌር ሩት። የሚጻፈው ደግሞ በራዲካሉ ብቻ ነው ሁለቷ ሳትጻፍ። ስኩዌር ሩቱ የሚነግራችሁ ነገር ምንድን ነው? ይሄ ራዲካል ሳይኑ የሚነግራችሁ ነገር ሁለት ቁጥሮች ፈልጉ፣ እነዚህ ሁለት ቁጥሮች ራስ በራሳቸው ሲባዙ 16ን መስጠት አለባችሁ ነው የሚላችሁ። ማናቸው? ሁለት አንድ አይነት ቁጥሮች ራሱን በራሱ ሳበዛው 16 የሚሰጠኝ አራት ነው። ፋይንድ ነምበር ዋይ
where y times y is radical. The radicand, 16. የሆነ ቁጥር አለ ራሱን በራሱ ሳውዝ 16 ምንድነው የሱ 4 ነው ስለዚህ ስኩዌር ሩት 16 4 ሆኖ ይወጣል ማለት ነው ኦኬ ሌላስ ቢሆን ለምሳሌ 1 ኦቨር m m 3 ቢሆን 1 ኦቨር 3 ይመጣል አሁን ስኩዌር ሩት አለው 3 ነው ያለኝ ኪዩብ ሩት ይሏል ምክንያቱም ኪዩብ 3 ዳይሜንሽን አይደል ያለው it is a cube root እና ስጽፈው እንዴት ነው የምጽፈው የራዲካል ሳይኑን ስልና x ን ከስሩ ጽፈና እቺ 3 ግን መጣ ሲጋ ተጻፋለች ስለዚህ ይሄ ኪዩብ ሩት ኦፍ x ይባላል ኪዩብ ሩት ኦፍ x የሚለኝ ምንድነው ኪዩብ ሩት የሚለኝ find a number አንድ የሆነ ቁጥር አለ ያንን ቁጥር 3 ጊዜ ራሱ በራሱ በራሱ ሳበዛው y times y ሳረገው x ን መስጠት አለበት ለምሳሌ በ27 ነው 27 to the power of 1 over 3 እንትኑ ፓወሩ 1 ኦቨር 3 ፍራክሽን ነው ስለዚህ ምንድነው ማረገው የራዲካል ሳይን እሰራለሁ 27ን ራዲካል ሳይን ውስጥ ከተዋለሁ እቺ 3 ትመጣና ኢንዴክስ አይደለች እዚህ ጋር ተጻፋለች 3 ስለሆነ መጻፍ አለብኝ 2 ሲሆን አልጻፍም አሁን ምንድነው ምን የተጠየቅኩት የሆነ ቁጥር አለ ያንን ቁጥር ራሱን በራሱ በራሱ 3 ጊዜ ሳበዛው 27 ይሰጠኛል ማን ነው ያ ቁጥር 3 ነው ምክንያቱም 3 ሲባዛ በ3 ሲባዛ በ3 27 ስለሆነ therefore cube root of 27 ሲወጣ ስንት ይሆናል ማለት ነው 27ን ከcube root ውስጥ ላውጣው ግን የሚወጣው ቁጥር 3 ነው መልሱ 3 ይሆናል ማለት ነው ልክ እንደዚሁ ፓወሮቹ ምንም ይሆኑ ለምሳሌ 5 ይሆን 1 over m m 5 ሲሆን 1 over m ምን ብለን እንጠራዋለን fibs root አሁን 5ቱ 8 ቢሆን ኖሮ 8 root ይሄ 5ቱ 6 ቢሆን ኖሮ 6 root እያልን m's root የመጣው ከዛ ነው 5th root 6th root 7th root 8th root 9th root 10th root እያለ ይቀጥላል ማለት ነው እንዴት ነው የምንጽፈው ሁልጊዜ ስኩዌር ይሄንን ራዲካሉን እንጽፋለን x ከውስጡ ራዲካንዱ ይገባል ኢንዴክሱ ወይም የm ቫልዩ 1 over m እዚህ ጋር 1 አምስተኛ አልጽፍ የምጽፈው የm ነው አምስቷን ብቻ እዚህ ጋር ይጻፋል ማለት ነው 5th root ነው አሁን ልክ ይሄንን ሳይ የሚገባኝ ነገር ምንድነው ኦኬ i'm supposed to find a number and if i multiply that number to itself 5 times it has to give me x እንደሱ ነው የሚለው የሆነ ቁጥር አለ ያንን ቁጥር ራሱን በራሱ 5 ጊዜ ሳበዛው xን የሚሰጠኝ ቁጥር አለ ያ ቁጥር ማን ነው ነው ጥያቄው ማለት ነው ለምሳሌ እዚህ ጋር 3125 በ5 ሩት ይባል አማ የሆነ ቁጥር አለ እሱን 5 ጊዜ በራሱ ሳበዛው ይሄን ቁጥር ይሰጠኛል ያ ቁጥር 5 ነው ስለዚህ 5th root of 3125 ስንት ነው ዋጋው ሲባል 5 ይባላል ማለት ነው ኦኬ ዌል የሚቀጥለው ይሄ ኮንሰፕት ላይክ ራዲካልስ የሚባሉ ራዲካሎች ልክ እንደሌላው ቁጥሩ ሊደመሩ ሊቀነሱ ሊባዙ ሊካፈሉ እንደሱ ይችላሉ ቁጥሮች ናቸው የቁ�ር አይነቶች ናቸው የሚደመሩት የሚቀነሱት የሚካፈሉት የሚባዙት ግን ላይክ ራዲካልስ የሚባሉት ናቸው ላይክ መሆን አለባቸው ምንድናቸው እነዚህ ተመሳሳይ ራዲካሎች ተመሳሳይ ላይክ ተመሳሳይ ላይክ ራዲካልስ ሃቭ ዘ ሴም ኢንዴክስ አንድ ራዲካንት ሁለት ቁጥሮች ሁለት ራዲካሎች ቢሰጡንና ላይክ ናቸው አይደሉም ቢባል የመፈተሻው ክራይቴሪያው መመዘኛው የምናየው ኢንዴክሱንና ራዲካንዱ ኢንዴክሱ እዚህ ጋር የምትጻፈው ቁጥር ነው ራዲካንዱ ከራዲካሉ ስር የሚጻፈው ከራዲካል ሳይኑ ምልክቱ ስር የሚጻፈው ነገር ነው ሁለቱ እኩል ከሆኑ ቁጥሮቹ ላይክ ራዲካልስ ይባላሉ ለምሳሌ ይሄንን 677ኛ ኪዩብ ሩት ኦፍ 10 አለ 2 ኪዩብ ሩት ኦፍ 3 አለ እነዚህ ሁለቱ ቁጥሮች ላይክ ናቸው ወይ ላይክ ራዲካልስ ናቸው ወይ የሚለውን ስናይ መጀመሪያ ኢንዴክሳቸው ኢንዴክሱ እዚህ ጋር ስንት ነው? እቺ ኢንዴክሷ ስንት ነው? 3 አይደል? የዚህኛው ስራዲካል ኢንዴክስ ስንት ነው? 3 ኦኬ በኢንዴክስ መመዘኛ ተፈትሾ አልፋዋል ቀጥሎ በምን መመዘኛ መፈተሽ አለበት? ራዲካንዱ ከራዲካል ሳይኑ ስር ያለው እሱስ አንድ አይነት ነው ራዲካንዱ እዚህ ጋር 10 ነው ራዲካንዱ እዚህ ጋር 10 ነው therefore 677ኛ ኪዩብ ሩት ኦፍ 10 እና 2 ኪዩብ ሩት ኦፍ 10 ላይክ ራዲካሎች ናቸው
ልንደምራቸው ልንቀንሳቸው ልናባዛቸው ይችላል። ለምሳሌ እዚህ ጋር በስድስት ሰባ ሰባተኛ ፋንታ ቀለል ለሚል አምስት ቢሆን የነበረው አምስት ኪዩብ ሩት ኦፍ ቴን እና ሁለት ኪዩብ ሩት ኦፍ ቴን ቢሆን የነበረ ደምረናቸው ሰባት ኪዩብ ሩት ኦፍ ቴን አለን ማለት እንችል ነበረ። አምስት አንድ አይነት ነገር እና ሌላ ሁለት ደሴም ነገር ሲኖር ስደምረው ሰባት ያ ነገር ይኖራል። እንደሱ ማድረግ ይቻላል። የላይክ ራዲካል ጥቅሙ ምንድን ነው? ራዲካሎችን በስሌት ለማስላት ይጠቅመናል። እዚህ ጋር ያው አስቀምጨዋል። ኦንሊ ላይክ ተርምስ ካን ቢ አድድ ኦር ሰብትራክት። አንድ አይነት ላይክ ራዲካሎችን ነው መደመርና መቀነስ የሚችል። ለምሳሌ እዚህ ጋር የተሰጠነው ኤግዛምፕል ስምንት ስኩዌር ሩት ኦፍ 24 ሲደመር ሁለት ሶስተኛ ስኩዌር ሩት ኦፍ 54 ሲቀነስ ሁለት ስኩዌር ሩት ኦፍ 96 ይሄን ስሩ ተብሎ ቢሰጥ ኦኬ፣ ላይክ ራዲካሎችን ብቻ አይደለም መደመርና መቀነስ የምንችለው። መጀመሪያ ላይክ ራዲካል መሆናቸውን እንፈትሽ። ኢንዴክስ ነው። ኢንዴክሱ በውስጥ ታዋቂነት እዚህ ጋር ሁለት አለ፣ እዚህም ጋር ሁለት አለ፣ እዚህም ጋር ሁለት አለ። ኦኬ፣ በኢንዴክስ ዴ አር ጉድ። አሁን በራዲካንዱ ስናይ እዚህ ስር 24 ነው ያለው፣ እዚህ ጋር 54 ነው፣ እዚህ ጋር 96 ነው። ስለዚህ እኩል አይደሉም። እኩል ካይደሉ ምንድን ነው ማድረግ የምንችለው? እኩል ወደሚሆኑበት ሁኔታ መቀየር እንችላለን። 24 54 እና 96 እንዴት አድርገን ነው ወደ ተመሳሳይ ራዲካንድ መቀየር የምንችለው የሚለው። ይሄንን ስታሰሉት አንድ ነገር እዚህ ጋር ይበራላችኋል። ስታዩት 24 እነዚህ ይሄ 24 54 እና 96 እያንዳንዳቸው የምን ብዜቶች ናቸው? የስድስት ብዜቶች ናቸው። 24ም 4 ጊዜ 6 24 9 ጊዜ 6 54 ነው። 96ም የሆነ ቁጥር ሲባዛ በ6 96 ይመጣል። ስለዚህ ምን ማድረግ እችላለሁ ማለት ነው? እነዚህ ነው ይሄ 24 54 እና 96ቱን በ6 መልቲፕል መቀየር እችላለሁ። እሱን ስቀይረው 24ቱ 4 ጊዜ 6 እስቲል ራዲካል ሳይኑ ስር ሆኖ እንዳለ ማለት ነው። 24ን በ4 ሲባዛ በ6 ቀይረው 54ን 9 ሲባዛ በ6 ቀየርኩ። 96ን 16 ሲባዛ በ6 ቀየርኩ። አሁን ቢያንስ ይሄ 6 6 6ቱ ተመሳሳይ ሆነ አይደለም? ኦኬ፣ የሚቀጥለው ስቴፕ ምን ሊሆን ይችላል? የሚቀጥለው ስቴፕ በደንብ ተከተሉ። አሁን 4 ሲባዛ በ6 አይደል? 4 ከራዲካል ውስጥ ሲወጣ ምንድን ነው የሚሆነው? 4ን ማውጣት ይችላል ከራዲካል ውስጥ። ምክንያቱም ለ4 ማን ነው አንድ ቁጥር ራሱን በራሱ ሲያበዛ ሁለት አራት የሚሰጠኝ ቁጥር ማለት ነው። የሆነ ቁጥር አለ ራሱን በራሱ ሲያበዛ አራት የሚሰጠኝ ሁለት ነው አይደል? ስለዚህ እቺ አራቷ ከዚህ ውስጥ ወጣ ሁለት ሆና መውጣት ትችላለች። አያችሁ እዚህ ጋር 8 ሲባዛ እዚህ ይሄንን ቆይ ወደዚህ ለምን ገልብጬ አላሳያችሁም? እንትኗ ላይ እየጻፉ ላሳያችሁ 8 ታይምስ 4 ታይምስ 6 እሷን ብቻ ብሰራ የቀረው ይገባችኋል። ምንድን ነው የሆነው? 8 ኦ ሶሪ በምን አይነት ስክሪፕቱ መጻፍ ጀመርኩ? እሷ አይደለም የጻፈው በዚህ 8 ስኩዌር ሩት ኦፍ 24 አይደለም። ይሄን ወደ ምን መለወጥ እንችላለን ተባባለን? 4 ሲባዛ በ6 መሆን ይችላል አለ። እቺ አራቷ ስኩዌር ሩት ኦፍ 4 ማለት የሆነ ቁጥር አለ፣ ያን ቁጥር በራሱ ስታበዙት 4 ይሰጣችኋል ማለት ነው። ያ ቁጥር 2 ነው አይደል? ስለዚህ ይችን ለብቻዋ፣ ምክንያቱም ይሄ ማለት እንደዚህ ማለት ነው 8 ሲባዛ በስኩዌር ሩት ኦፍ 4 ሲባዛ በስኩዌር ሩት ኦፍ 6 ለየብቻቸው መበተን ይችላል። እንደዚህ አድርጌ ስኩዌር ሩቷ ለአራቱም ለብቻዋ ለስድስቱም ለብቻዋ መሆን ትችላለች። ይሄን ኦኬ፣ 8ቱ እንዳለ ይመጣል። ስኩዌር ሩት ኦፍ 4ቱ በዚህ መሰረት 2 ይሆናል። ሲባዛ 2 መሆን ይችላል። እቺ ስኩዌር ሩት ኦፍ 6ቷን መለወጥ አልችልም፣ ምክንያቱም ሌላ ቁጥር የለም። የሆነ ቁጥር ራሱን በራሱ አብዝቶ 6 የሚሰጠኝ ቁጥር የለም። እንደሱ አይነት ቁጥር ሳይለኝ ይሄ እንዳለ ይቀራል ማለት ነው። 8 ጊዜ 2 16 ማለት ይችላል። እቺ ካገባችሁ እቺም መከተል ይሄን ኤግዛምፕል መከተል ከቻላችሁ ከዚህ በኋላ ይሄኛው ይገባችኋል። ይሄንን ስኩዌር ሩቱን ለአራትም ለስድስትም ስናደርገው አራቱ ሲወጣ እቺ ስምንቷ እንዳለ መጣች። እዚህ ጋር አራቱ ከስኩዌር ሩት ወጣና 2 ሆነ። ስኩዌር ሩት ኦፍ 6ቱ ግን እንዳለ ቀረ። ሲደመር 2 3ኛው እንዳለ መጣ። አሁን ደግሞ እዚህ ስለዋል
ይቺ ስኩዌር ሩት ኦፍ 9 ለብቻዋ የሆነ ቁጥር ራሱን ሲያበዛ በራሱ 9 የሚሰጠኝ ማለት 3 አይደል? ስለዚህ 9 3 ሆና መውጣት ትችላለች። ይታለ ይድጓን ያለው ዲጂትና 3 ወጣች። ስኩዌር ሩት ኦፍ 6 ግን እንዳለቀረ አይደለ? ከዛ እዚህ ጋር መጣውና ሲቀነስ 2 አመጣች። አሁን ደግሞ እዚህ ጋር 16 ነው። 16 ማለት ስኩዌር ሩት ኦፍ 16 ማለት የሆነ ቁጥር አለ ራሱን በራሱ ሲያበዛ 16 ይመጣል። እሱ ማን ነው? 4። ስለዚህ 16ቱ ከዚህ ውስጥ 4 ሆኖ መውጣት ይችላል። 4 ሆኖ ስኩዌር ሩት ኦፍ 6 ግን ቀረ። ለምንድን ነው እንደዚህ ያደረግነው የሚለውን ስታዩ አሁን እንትኖቹ ነዋቸው ስኩዌር ሩት ውስጥ ያሉት ቁጥሮች 6 6 6 ወደ ላይክ ራዲካልስ እየቀየረን ያን ፕሮሰስ ነው ያደረግን ያለን። ይሄ ወዴት ይመጣል? አሁን ማባዛት እንችላለን። 8 ጊዜ 2 16 ስኩዌር ሩት ኦፍ 6 እዚህ ጋር አለ። ይሄኛው ደግሞ 2 3ኛ ሲባዛ በ3 3 3ቷን ያጠፋትና 2 ብቻ ይቀራል። 2 ስኩዌር ሩት ኦፍ 6 እዚህ ጋር መጣ። ይሄ ኔጌቲቭ 2 ታይምስ 4 ማይነስ 2 ጊዜ 4 8 ስኩዌር ሩት ኦፍ 6 መጣ። ኦኬ ከዚህ ቀጥሎ ያለው ቀላል ምንድነው የምታደርጉት? 16 ስኩዌር ሩት ኦፍ 6 ነበራችሁ። እዛ ላይ 2 ስኩዌር ሩት ኦፍ 6 ጨምሩበት። ከዛ ላይ 8 ስኩዌር ሩት ኦፍ 6 ቀንሱ። ብትፈልጉ ስኩዌር ሩት ኦፍ 6ሱ የጋራ ስለሆነ ወደ ውጪ እሷን አስቀምጡና 16 ሲደመሩ ሲቀነስ 8 አርጋችሁ ጻፉ። ከዛ በኋላ ያለው ነገር በጣም ቀላል ነው። 16 ሲደመሩ 2 18 18 ሲቀነስ 8 10 ከቀንሱ ውስጥ 10 ይወጣል። ስኩዌር ሩት 6 ይመጣል። እዚህ ጋር ያለውን የሚተሳሰበ የሚመስል ጥያቄ ይሄን ሶልቭ ስናደርገው ይሄን ምን ሰጠን? 10 ስኩዌር ሩት ኦፍ 6 ሰጠን ማለት ነው። ላይክ ራዲካልስን መደመርና መቀነስ ስለሚቻል ጥይ መጻፎቻችሁ ላይ ያሉትን ጥያቄ መፈለግ ያለባችሁ ጥያቄውን መረዳት እኮ የመልሱ ግማሽ 50% መልስ ነው አይደል? ማድረግ ያለባችሁ ነገር ምንድነው? ለወደ ላይክ ራዲካል እንዴት አድርጌ ነው መቀየረው የሚለውን ጥያቄ ነው መመለስ ያለባችሁ። ላይክ ራዲካሎች ምንድናቸው? ኢንዴክሳቸው አንድ አይነት መሆን አለበት። ራዲካሉ ስለ ያሉ ቁጥሮች አንድ አይነት መሆን አለባቸው። ልክ እንደዚህ ማለት ነው። አሁን እዚህ ጋር ኢንዴክሳቸው 2 2 2 ነው። በውስጥ ተዋቂነት አልተጻፈም፣ በውስጥ ተዋቂነት ነው ያሉት። ራዲካንዳቸው 6 6 6 ነው። እነዚህ አንድ አይነት 16 ስኩዌር ሩት ኦፍ 6 እና 2 ስኩዌር ሩት ኦፍ 6 ነው። ኔጌቲቭ 8 ስኩዌር ሩት ኦፍ 6 እነዚህ በሙሉ ላይክ ራዲካልስ ስለሆኑ ነው መደመር መጨረሻ ላይ ቻለው ማለት ነው። ኦኬ አሁን ፕሪንሲፕል የተወሰኑ ጥቂት ፕሪንሲፕሎችን እዚህ ጋር እናያለን። በጣም ጥቂት ፕሪንሲፕሎች የምንዘውት ያየናቸው ነገሮች ናቸው ለነገሩ መሰለኝ። አሁን ለምሳሌ በዚህ መልኩ ይመጣል ኤምዝ ሩት ኦፍ ኤ እና ኤ ከዜሮ የሚበልጥ ከሆነ ፖዚቲቭ ከሆነ ምን ብለን እንጠራዋለን? ፕሪንሲፓል ሩት ኦፍ ኤ ወይም ሩት ኦፍ ኤ ምን ተብሎ እንደሚጠራ ስማቸው ነው የሚነግሩን ያሉት። ኤ ፖዚቲቭ ከሆነ ፕሪንሲፓል ሩት ብለን እንጠራዋለን። የዚህ ኔጌቲቭ ማለት ኔጌቲቭ ከዚህ ከውጪ ነው የሚመጣው። ራዲካሉ ስራ አይገባም፣ ኤም ጋር አይሄድም። ከውጪ ሆኖ ለሁሉም ለራዲካሉ ሙሉ ነው። እንደሱ ሲሆን የዚህ ኔጌቲቭ ሆነ ኢንቨርስ ነው። ይሄ ምን ይሆናል? ኔጌቲቭ ኤም ሩት ኦፍ ኤ ተብሎ ይጠራል። ኤ ፖዚቲቭ ሲሆን ፕሪንሲፓል ሩት ኦፍ ኤ ብለን እናነባዋለን። ኤው ከኔጌቲቭ ሲያንስ ከውጭ ኔጌቲቭ ሲኖር እንደ ኔጌቲቭ ኤም ሩት ብለን እንጠራዋለን ማለት ነው። ይሄ ነገር ዜሮ ይመጣል። መቼ ነው ዜሮ የሚመጣው? ይሄ m root of a መቼ ነው 0 የሚመጣው? a 0 ሲመጣ a 0 ከሆነ በኤክስፖነንት ግስና ጠናት ዝምላችሁ ከሆነ 0 to the power of whatever number ምን ይሰጣል ብለናል? 0 ይሰጣል ተባብለናል አይደለም? አሁንም ይሄኛው እኮ ምን ብለን መለወጥ እንችላለን? እኮ ማለት ይሄ ማለት እዚህ ጋር m ኖሮ a ሲኖር ይሄ ማለት a to the power of 1 over m ማለት ነው። ይሄ መቼ ነው?
0 የሚመጣው ይሄ 0 የሚመጣው m 0 ሲሆን ነው ምክንያቱም 0 to the power of የፈለከው ነምበር 0 ስለሚሆን 1 over m ምን ቢሆን 0 ስለሚሆን ማለት ነው ኦኬ well this is the principles I guess that we want to see today the principal root a positive ሲሆን negative of m root negative ሲሆን a 0 ከሆነ ውጤቱ 0 ይመጣል ማለት ነው ለዛሬ እዚች ጋር እናቆም የራዲካሉ አይ ቲንክ የሚቀጥለው ፕሮፐርቲስ ኦፍ ራዲካል የሚለውን እንቀጥላለን እስከዛ ድረስ በጣም ቆንጆ ቆንጆ የሆኑ ደስ የሚሉ ኢንትረስቲንግ ጥያቄዎች አሉ መጽሐፎቻችሁ ላይ አይቻቸዋለሁ እነሱን ሶልቭ እያደረጋችሁ ኤክሰርሳይዝ እያደረጋችሁ የሚቀጥለውን ለሰን እንድትጠባበቁ እያስታወቅኩኝ መልካሙን ሁሉ እየተመኘሁላችሁ ሰናበታችኋለሁ ባይ